በኦሮሚያ ክልል በቀለም ወለጋ፣ በምዕራብ ወለጋ፣ በምስራቅ ወለጋና በሆሮ ጉድሩ ወለጋ የሚገኙ አንዳንድ ከተሞች ውስጥ በዛሬው ዕለት በመከላከያ ፖሊስ በተወሰደ እርምጃ የሰው ሕይወት መጥፋቱን ነዋሪዎች ለአሜሪካ ድምፅ ተናግረዋል። ጉደር ውስጥ አባትና ልጅ በጥይት መመታታቸውንና የአባትየው ሕይወት ማለፉን ጎረቤት ነኝ ያሉ ነዋሪ ገልጸውልናል። በአምቦም የሰው ሕይወት ጠፍቷል ተብሏል። በጊምቢ ሶስት ሰዎች በከባድ ሁኔታ መቁሰላቸውን ነዋሪዎች ተናግረዋል። በተጨማሪም በነቀምት፣ በነጆ፣ በመንዲና በአቅራቢያው ባሉ ከተሞች ውስጥ ውጥረት መስፈኑን ነዋሪዎች ገልጸዋል። የዞን ኃላፊዎች የክልሉን መንግሥትና የፌዴራል መንግሥቱን ምላሽ ለማግኘት ከፍተኛ ጥረት አድርገን ነበር። ስልካቸው ስለማይነሳ አልተሳካልንም። ጽዮን ግርማ ዝርዝሩን ይዛለች። የዛሬውን በኦሮሚያ ክልል ያለውን ሁኔታ ለማጣራት በዛ ወዳሉ የተለያዩ ነዋሪዎች ስልክ ደውለን ነበር። ያገኘነው አጠቃላይ መረጃ እንደሚያመለክተው በትላንትና ሁለት የአስቸኳይ ጊዜ አዋጁ መጽደቁ ከተነገረ በኋላ ወጣቶች መንገድ በድንጋይ ሲዘጉና አስቸኳይ ጊዜ አዋጁ መጽደቁን ሲቃወሙ እንደነበረ ነው። በዛሬው ዕለት ደግሞ የመከላከያ ሰራዊት አባላት የተዘጉ መንገዶች ወዳሉበት አካባቢ መምሄድ፣ መንገድ የዘጉትን ድንጋዮች ለማስነሳት በሚል ወጣቶችና የአካባቢው ሰዎችን ሲያስገድዱ ነበር ብለዋል። በዚህ መካከልም ግጭት ተፈጥሯል ብለውናል። በጉደርና በአምቦ ደግሞ ሰዎች መገደላቸውን የሟቾቹ የቅርብ ቤተሰብ ነን ያሉ ለአሜሪካ ድምፅ ተናግረዋል። በጉደር ከተማ ስማቸውን መግለጽ ያልፈለጉ አንድ ነዋሪ ጎረቤታቸው እንደተገደሉባቸው ይናገራሉ። ከጉደር 2 ኪሎ ሜትር ርቀው የምትገኘው መከላከያ መገንጠያ ላይ ነው ያለ። ጠዋት 1 ሰዓት አካባቢ ነው የመከላከያ ሰራዊት ከዛ ኦመቾ የሚባል የስብ ፋብሪካ አለ ከዛ የወጡ ነበሩ። ማታ እንደ ትላንትና ማታ 11 ሰዓት ጀምሮ ነው መስመሩን በሙሉ የተቆጣጠሩት። ከዛ ጠዋት 1 ሰዓት ላይ የሰው ግቢ ሰብረው ገቡ። አባትና ልጅ ነበሩ። ቤተሰብ ቤት ውስጥ ቁጭ ብሎ አባትየው ከተኛበት የተነሳው ልጁም ቤት ውስጥ ነበሩ። እዛ ገብተው አባታቸውን ሲመቱ ነው ልጁ እዛ ተደርቦ ሲመጣ ልጁን እዛው ላይ ነው የመቱት። አባትየውን ዛሬ ቀብረናል። ልጁ ደግሞ አምቦ ሆስፒታል ሪፈር ተብሎ ነበረ። እዛም ማከም ስላልተቻለ ወደ አዲስ አበባ ነው ሰራ ያሉት። ልጃቸው በምን ሁኔታ ላይ ይገኛል አሁን? የልጁን ህይወት አላለፈም፣ ግን በጣም ተጎድቷል። ጭንቅላቱ ላይም ተመቷል። እጁ ላይ ክንዱ ላይ በጣም ባድ ተመታው። ሆዱ ላይም ተመቷል። ተርፋል ብለን አንጠብቅም፣ ግን እስካሁን ህይወቱ አላለፈች። ማን ይባላሉ አባትና ልጅ ስማቸው? አባትየው ድጋፌ ዳንደና ይባላል። የአስር ልጆች አባት ነው። 8 ሴቶችና 2 ወንድ ልጆች ነው ያሏቸው እና ወደ 65 ዓመት አካባቢ አዛውንት ናቸው። ወታደሮቹ ወደ መኖሪያ ቤታቸው የመጡበት መንስኤ ይታወቃል? መንስኤው እሳቸውን ጎትተው ነው ውጡና ድንጋይ ልቀሙ ከመንገድ ሲሉ ነው። ሽማግሌውን ደግሞ በሽተኛ ማጡ ነው በሽተኛ ነው ሲሉ እሳቸውን ሲደበድቡ ነው ልጁ መጥቶ አባቴን አጥምት ብሎ መሀል ሲገባ ሁለቱንም በጥይት መጥቷል። መኖሪያ ቤታቸው አካባቢ መንገድ የዘጋ ድንጋይ ነበር በሰዓቱ? እዛ አካባቢ በራፋቸው አካባቢ ምንም አልነበረም። ከዛ ራቅ ብሎ ድልድዮች ነበሩ። ድልድዮች አካባቢ ነው የተዘጋው እንጂ በራፋቸው ላይ ምንም የተዘጋ ድንጋይ የለም። ልጅየው ማን ይባላል ስሙ? ተረፈ ነው። ተረፈ ተሩ ወይም ተረፈ ዲያና ነው። አባትየውን ቀብረናቸዋል ብለውኛል እና ዛሬ ህይወታቸው አልፎ ዛሬ ነው የቀበሯቸዋቸው? አባትየውን አቀብረናል። 10 ሰዓት ነው የተቀበሩት። የተመቱት በጣም ከባድ በጭንቅላታቸው ነው። 2 ቦታ የተከፈለው እና ስናይፐር ነው የመጣቸው። ስለዚህ አሁን ካደረ ምናልባት በጣም ደም እየፈሰሳቸው ስለነበረ ነፍሳቸው ወዲያው ነው የወጣው እና ማሳደር የሚጥሩ አልነበረ ብሎ ነው ህዝቡ ወዲያ ወደ ገብርኤል ቤተክርስቲያን ነው ውስጥ የሚቀበሩት። እዛ አካባቢ ላይ ሌላ የተጎዳ ሰው አለ? በአካባቢ ላይ የተጎዳ ሰው አሁን እኛ አካባቢ የለም። 2 ናቸው። ጠዋት በግቢያቸው ውስጥ አጥር ግቢያቸው ውስጥ 2 ከተመቱት ውጭ ሌላ ሰው የለም። ግን የሚያሳዝንሽ ነገር አሁን ህዝብ ወጥቶ ሽማግሌውን ለመቅበር በወጡበት በኦራል ተጭኖ ሲሄዱ በእጃቸው የሚያሳዩት ምልክት ራሱ ህዝቡን ለጩኸትና ለርብሻ የማነሳሳት ምልክት ነበር የሚታዩና በእጃቸው በጣታቸው የተለያዩ ምልክቶችን እያሳዩ ህዝቡን አናደው ወደ ሌላ ሰው ግድያ እንዲነሳ ነበር ሲያደርጉ የነበሩት። በኦራል ሙሉ ተጭኖ የፋብሪካውም እዛ አካባቢ ስለነበረ እዛ ተጭኖ ነው ከዛ እየወጡ በነበሩበት ሰዓት ነው። እኛም ልጆችን አረጋግተን ህዝብም በቃ ምንም አይደለም ብለን ችለን አለፍናቸው እንጂ ወደ ሌላ ግጭት እንዲነሳ ነበር እንቅስቃሴ ሲያደርጉ የነበሩት እና ህዝቡ ታክሶ ነው ይህንን ሁሉ ያለፈው። ለማን አቤት እንደሚባል አይታወቅም። ከማልቀስ ውጭ ምን ማድረግ ይቻላል? ወደ እግዚአብሔር ብቻ እየጮኸ ነው ህዝቡም ወደ እግዚአብሔር እየጮኸ ነው። እኚህ ግለሰብ እንደሚሉት ሀገሪቱ እየተረጋጋች ነበር። አሁን በድጋሚ የተቀሰቀሰው በኮማንድ ፖስቱ በመታዘዙ ነው ይላሉ።
ሀገሪቷ ሰላም ነው፣ ምንም ችግር አልነበረም። እኛ ችግር ካለ የሀገር ሽማግሌ ወጣቱን በአሁኑ ሰዓት እርስ በርስ እየተመካከረ እየተማማረ ነው። በዚህ መካከል ምንም በፍሻ ምንም ችግር በሌለበት ሀገር ላይ ኮማንድ ፖስት ታዙ አሁን በወታደር አገዛዝ ስር ሆነን ይሁን ንጹሐን ሰዎች ሽማግሌዎች ህጻናት እየሞቱብን ስለሆነ ምንም ችግር አልነበረም። ሀገሪቷን ከአዲስ አበባ እስከኛ መስመር እስከ ወለጋ ባለው መስመር ላይ ሁሉም ሰላም ነበር እና ሰላምን ለመበጥበጥ የሚፈልግ አካል ከመንግስት አካል አለ ብለን ነው የምናምነው። እና ይህንን እኛ ያልፈለግነው ነገር ነው ይሄ ኮማንድ፣ ህዝቡም አልፈለገም። አሁን ምንም አይነት ከአዲስ አበባ እስከ ወለጋ ብታይ ምንም መኪና የሚንቀሳቀስ የለም፣ የወታደር መኪና ካልሆነ በስተቀር ሱቆች በሙሉ ዝግ ናቸው። ምንም ሁሉም አገልግሎት የሚሰጧቸውን ነገሮች በሙሉ ዝግ ናቸው። እና ስለዚህ የባሰውን ሰላም የነበረውን ሰላማችን የባሰውን አጣን። በኮማንድ ፖስት ሰላማችን አጣን እንጂ ሰላም ያገኘንበት ነገር የለም። ሰላም ይመጣል ብሎ ነው ኮማንድ ፖስት ታዘዘ፣ ግን የባሰውን የነበረን ሌላ ስማቸውን መግለጽ ያልፈለጉ የአምቦ ከተማ ነዋሪ በአምቦ ከተማም በተመሳሳይ ግጭት ነበር ይላሉ። እዛ ትናንት መንገዶች ምናምን ሁሉም ነገር ሰው ስለተበጣም ስለተናደደ በጣም ኃይለኛ ተቋሙ ነበር። ከዚህ የተነሳ ማታ ላይ አጋዚ የተባሉ ከሆምቾ እና ከአዲስ አበባ በስንት ስምንት ወራል ገብቶ ከተማ ውስጥ አሁን እንዳለ ህዝቡን እየረበሹ ነው። የሰው ህይወት ማጠፉት ሰው አይቀርም ይደበድባሉ። አንተ ወጥተህ አይተሃል? ደጅ አይቼዋለሁ። እኔ ጓደኛዎች አሁን ዛሬ የተመታው አሁን ጓደኛዬ ነው። አንድ ቲም ውስጥ ነን። የሰፈር ልጅ ነው፣ ጎረቤቴ ነው። አብደታ ምትኩ የምባል አለ እና መንገድ ላይ ወጥቶ ነበር። ሁለቱ ነው ቁጭ ብሎ እያዩ እየቆሙ ቤታቸው ላይ ማለት ነው። በጥይት ነው አናቱ ላይ መጥቶ እሱ ውስጡ አልፎ ነው ሌላ ሰው ጓደኛውን የመታው ማለት ነው። እሱ አሁን ሆስፒታል ነው ያለው። አንዱ ጓደኛው ያኛው አብደታ ምትኩ የምባለው አሁን ሞቶ አሁን ድኳን ተክለን አሁን እኔ ወደ ቤት የገባው በገጠር ውስጥ አልቴ ማለት ነው። ከተማዎች ጭራሽ መሄድም አልችልም። መንገድ ላይ ከወጣሽ ድንጋይ ነው የሚያሰክሙ። እሱም ሽብለሽ ስትለቅም አናትሽ ላይ ነው፣ በጀርባ ነው፣ በጫማ ነው፣ በተረከዛቸው ነው የሚመጡ። በአምቦ ከተማ ሁለተኛ ነዋሪም አነጋግሬ ያለው እሱም ስሙን መግለጽ አልፈለገም። አምቦ ዛሬ ስለ ፓርላማ ሪክሻ ነበረ። ስለ ፓርላማ ትናንትና ኮማንድ ፖስት ሰው ሚዲያ ሲሰማ እንዳለ መንገድ ዘጋ። ከዛ ማታ መከላከያ ገብቶ ከመንገድ አንድ ምናምን ድንጋይ ያነሳ። ከዛ ዛሬ ጠዋት ደግሞ ወጣቶች ወጡና በቃ ከመከላከያ ጋር ግጭት ነበረ። ከዛ ግጭቱ ተነሳ ማለት ነው። ከዛ በኋላ ምን ሆነ? ግጭቱ ከተነሳ በኋላ በቃ ቶክስ ነበረ፣ እንዳለ ቶክስ ነበረ። አበታ የሚባል እና ድርብሳ ጨመዳ በጥይት ሞቱ። ማን የሚባሉ? አብደታ ቃበታ እና ድርብሳ ጨመዳ። የኦሮሚያ ፖሊስ ደግሞ ድርብሳ ከመሬት ሳነሳ አባ የሚባል ፖሊስ አለ፣ እሱም በጥይት መጡ። በግንቢ ከተማም የነበረው ሁኔታ በተመሳሳይ በወጣቶችና በመከላከያ ሰራዊት መካከል ፍጥጫ ነበር ያሉን ስማቸውን መግለጽ ያልፈለጉ የከተማው ነዋሪ ናቸው። ግንቢ ከትናንት ወዲህ በጣም ችግር ነበር እና ሰራዊት ከተማችን ገብቶ ንጹህ ዜጎችን በጣም እየጎዳ ነው። አሁን ዛሬ ሶስት ወጣት በጥይት ተመተዋል። ሶስት ደግሞ በዱላ ነው የደበደቡት እና ከፍተኛ ጉዳት ነው የደረሰባቸው። አሁን ሆስፒታል ነው ያሉት፣ ኦፕሬሽን ሊደረግ ነው በጥይት የተመቱት ወጣቶች። ስማቸውን ያውቃሉ? ተመተዋል ያሏቸውን ወጣቶች በጥይት የተመቱት ሶስቱ ሰዎች አንደኛው ገመቺ ዘውሉ፣ ሁለተኛ ሹባ ሰረቀኝ ማጆር ጀማል፣ በዱላ የተደበደቡት ደግሞ ገመቺስ ሙልጌታ፣ ታሪኩ ተዝገራ፣ ኑረዲን ሺፋ ይባላሉ። ግንቢ አድቬንቲስት ሆስፒታል ነው ያሉት። መንስኤው ግን ምንድን ነው? ለመነሻው ዛሬ ከተማውን ሙሉ ሰራዊት ወሮት ነበር። በዛ ምክንያት ወጣቶች ከሰራዊት ጋር እየተጋጨ ነበር። ሰራዊት ወጣቱን እያባረረ ነው አሳዶ እየመጣ ያለው። ለምንድን ነው የሚያባረረው? የኦሮሚያ ፖሊስም ደግሞ አይ ከተማ ውስጥ አንድ ሶስት ሰው አራት ሰው አብሮ እንዳይሄድ እያገደ ነው። ለዚህ ነው ህዝቡ ደግሞ ለምንድን ነው የምታባረሩን ብሎ ተማሮ ነው ከነሱ ጋር እየተጣላ። መንገድ መዝጋት፣ ድንጋይ በድንጋይ መንገዱን መዝጋት እና ድንጋዩን አንሱ የመባል ነገር ነበር። እሱን ትናንት ነበር እሱ የተዘጋ። ትናንት ዘግቶት ነበር ወጣቶች። ዛሬ ደግሞ የኦሮሚያን ፖሊስ እያስነሱት ነበር አስገድዶ። በዛ ምክንያት ነው ህዝቡ የተማረረው። አሁን ምን ይመስላል ግንቢ ከተማው?
በጣም አስቸጋሪ ሁኔታ ነው ያለው። በጣም ህዝቡን እያሳደዱ ነው። ህዝቡም ደግሞ እነሱን እያማረራቸው ነው በጣም። በትላንትናው ምሽት ነዋሪዎች ለአፋን ኦሮሞ ዝግጅት ባልደረቦቻችን እንደተናገሩት በቄለም ወለጋ ዞን ሀዋ ገላን ወረዳ ሮብ ገበያ በተባለ ቦታ አንድ ወጣት ሲሞት አንድ ደግሞ ቆስሏል ብለዋል። በተጨማሪም በምዕራብ ወለጋ ዞን መነሱቡ ወረዳ መንዲ ከተማ መንገድ በዘጉ ወጣቶችና በመከላከያ ሰራዊት መካከል በተፈጠረ ፍጥጫ ተኩስ መከፈቱንና የ12 ዓመት ታዳጊ ህይወት መጥፋቱን ነዋሪዎች ተናግረዋል። ነዋሪዎች የሚነግሩን በኦሮሚያ ክልል የተለያዩ ከተሞች ውስጥ ውጥረቱ እንደቀጠለ መሆኑን ነው። ከመንግስት በኩል ሁኔታውን ለማጣራት ከፍተኛ ጥረት አድርገን ነበር። የዞኑ ኃላፊዎችና የኦሮሚያ ክልል የኮሙኒኬሽን ጉዳዮች ኃላፊ አቶ አዲሱ አረጋ ስልክ ላይ እንደዚሁም የፌደራል የኮሙኒኬሽን ጉዳዮች ሚኒስትር ዶክተር ነገሪ ሌንጮ የእጅ ስልክ ላይ ተደጋጋሚ የስልክ ሙከራ አድርጌ ነበር። ስልካቸው አይነሳም። በሌላ በኩል ይህንን በተመለከተ ሀገር ውስጥ በሚገኙ የመንግስት ብዙሃን መገናኛም ሆነ የክልሉ ብዙሃን መገናኛ እንደዚሁም ደግሞ ከመንግስቱ ጋር ቅርበት ባላቸው የብዙሃን መገናኛ በኦሮሚያ ክልል ውስጥ ያለውን ሁኔታ በተመለከተ የተባለ አንድም ነገር የለም። በኢትዮጵያ ለስድስት ወር የሚቆየው የአስቸኳይ ጊዜ አዋጅ በትላንትናው ዕለት በህዝብ ተወካዮች ምክር ቤት መጽደቁና ይህን የሚያስፈጽመው ኮማንድ ፖስቱ የጸጥታ ኃይሎች አስፈላጊ ነው ያሏቸውን እርምጃዎች እንዲወስዱ ማዘዙ ይታወሳል። በሌላ በኩል ዓለም አቀፍ ተቋማትና የሰብአዊ መብት ተሟጋች ድርጅቶች አዋጁን ተቃውመው መግለጫ ማውጣታቸውን መዘገባችንም ይታወሳል። ለአሜሪካ ድምጽ ራዲዮ ጽዮን ግርማ ዋሽንግተን ዲሲ።